አሁን የተወሰነው ውሳኔ ህጋዊነት አለው ወይስ ህጋዊነት የለውም? ህጉን ያወጣው ቆየ ሰው ልጅ ነው ይላ ከመላእክት የተላከልን ወይስ ከአምላክ የተላከልን? ሌጂቲሜት አይደለም ነው ተቀባይነት የለው ህጋዊም አይደለም ፖለቲካውም ህጋዊም አይደለም ያ ነው። እነዚህ መንግስት ሆኖ ሊመሩ ሲያስቡ ማንንስ የሚመሩት? እኛ በበሽታ ያለቀን የግድ መስከረም ሲጠባ የመጨረሻው ሰኞ አዲሱ ፓርላማት እንትን ብሎ መንግስት ካልመሰረተ በስተቀር በቃ አገር ትናጣለች ስንል እዚህ ጋር ያለውን በጣም አስከፊ ነገር ስናይ ህዝባችንም ትዝብት ውስጥ ይጥለናል። ይሄ ለአንድ አካል የሚሰጥ ብቻ ነው ወይ? የህዝብን ህይወት ሲቀጥፍ ለምርጫው መራዘም ጥሩ አጋጣሚ ተፈጠረልን የሚሉ ሰዎች ካሉ እንደንሳ ሰዎችም አሉ። ሰባዊነትም የሚሰማቸው ከሰው ተራ የወጡ ሰዎች ናቸው። አይ መራዘም የለበትም እዚሁ ክችች ብሎ አሁን መቀጠል አለበት የሚሉ አካላት ማንን ሊመሩ ነው? ራዘም አይራዘም አይደለም ምን ይደረግ ነው? ሌላ ምንስም ሊኖር ይችላል ይሆናል። በጥናት የተለያዩ ሀገሮች ምን አደረጉ? ይሄንን ነፍስ ማዳን ነው እንጂ የስልጣን ሹኩቻ ወይም የምርጫ ጉዳይ አይደለም። የፖለቲካ ፓርቲዎች በዚህ ሰዓት ዝም ማለታቸው ነው ሳቸው እንደዚህ ተከታታይ ውሳኔዎች እንዲወስኑ ያደረጋቸው። መንግስት ይሄንን አጋጣሚ ተጠቅሞ የፖለቲካ ምህዳሩን እንዳያጠቦም ደግሞ አሳስበናል። የትም አይሄድብንም ስልጣኑ የትም አይሄድም። ከቫይረሱ ጋር ተያይዞ አገርን ወደ ማፍረስ እንዳያስኬድ ከመንግስት ቁጥጥር በላይ የሆነ ቀውስ እንዳይፈጠር የግድ ይህን ስራ መስራት መቻል አለበት።